እግሬን በጣም ያመኝ ነበርና ከሰው ቀድሞ ነው ተነሺ ሲለኝ ድንገት ነው ያልኩት ያን ሐሳቤን ያወቀብኝ መስሎኝ ድንገት ብዬ አይ አንቺ በግርሽ ቆሚ በግራ ግርሽ ለምንድን ነው የሚያመኝ አለኝ እኔ አላቅም ከጎጃም ነው መተት ተሰርቶብሽ እንዳትቆሚ እንዳትሰሪ ተደረገው እና አፈርሷለሁ ይልሻል ጌታ ቀጤና ማውነሽ ነው የምትኖር ከዛ እሞታለሁ እያልሽ ታስቢያለሽ ወይ አዎ ሁለት ነገር ያውቀዋል እግዚአብሔር ተሽሞን ሙኖ ለእኔ መግደያ የተቀመጠ ነገር አለ እና እፈራለሁ ውስጤ አንድ ቀን እሞታለሁ ያው ይታወቃል እያልኩ ነው መኖረው ስል አትሞቺ የበለጠው ያንቺ ነው አለኝ በቃ የበለጠው ያንቺ ነው ያስፈልግሻል በቃ አለኝ ከዛ ይሄ ጅት በቃ አረጋገጥ ከዛ አረጋገጥ ከዛ ሁለት ቀን ደናው ያው ሲደረግ ተራሱ ቴሌ የጌታ ሁለታ አቃል መሰክርም ብዬ ዝምሰል በንጋታ ኢየሱስ ጌታ ነው ግን እየገባች እንዲህ ያለች ነበር ምን ነበርሻልሽኝ እኔ ትንሽ ሆነት ምን አይነት ቦታ ይዛ ይመጣች ደግሞ ያቻትና ያለት በራሴ ሀሳብ በራሴ አይምሮ በራሴ ሚዛን ለካ አይም ስታስተምር ነው ገና አጠነሽ አሁን እየሰበኩ ያለው እየሰበክ እንዳለ የኔም ቤት ነው እየቆርቆርክ ያለው ሄድክ ቤቴ ከዛ በእንዲ ያላችሁ እንዲ ለሞት የተዘጋጃችሁ እንዲ ያላችሁ በቃ የሚያስፈራኝ ነገር ማለት እንደከበደኝ ነገር ያው ታወቃል ከዛ ልቃ አይ በቃ ባድነኝ ተናግሩኛል እነተም አለ ፍጄ አይኔ ተፋግና እዚህ ቤት ላይ እግዚአብሔር እነተም አለ አሜን ነው ወይ ድገምና እግዚአብሔር በዙፋኑ አለ እግዚአብሔር ከቀባዎቹ ጋር አለ አሜን ነው እግዚአብሔር ከቀባ አለ ካለ አለ ነው አሜን ዛሬ ነብዩ ቃል ደርሶ እጅ ጫኔ አልቻለም ይሄው አምላክ ምስክሬ ነው አሜን በእኔ ያለው ጸጋ አምናለሁ በውስጥ ያለው ጸጋ አንተ ባታምን እኔ አምናለሁ በአንተ ጉዳይ ላይ እግዚአብሔር ጣልቃ መግባት ይችልበታል አሜን አሜን ነው ጌታ ምስክሬ ነው እንዴ ብለ እኔ እጅ ጫንኩልህ አልጫንኩልህም ጸለኩልህ አልጸለኩልህም ግን ብቻ ድምፅ ሰምተህ አሜን ብለህ ታሪክ ተቀይሮ ታገኛለህ አሜን የሚቀጥለው ሳምንት ውስጥ ታረኛ መስክነት የምታመጣው አንተ ነህ አሜን እሺ ከልክ እንደዛ ስል ልጅ ይተሳል ልጅ በቃል ነው የተወለደው አገልጋይ ነው ዘማሪ ልጅ አለችኝ እዛ ጋር ከዛ አይ እነዚህ ሰው ዘማሪ ነይ ጽዮን ጽዮን እሺ ይሄው በቃል ነው የተወለደው አገልጋይ ነው እሷ ዘማሪ ብሎኝ ነበር ብለኸኝ ነበርና ባለፈው ከቤትሽ ብዙ ሰው አለኝ ይላል ጌታ ብዙ ሰው አለኝ በቃ ታስቦ እሷም ዘማሪ ናት በጣም የሚያምር ድምፅ አላት በጣም ነው የምዘምረው እሱም ደግሞ ቃል ያመጣል አይ ልጅ ነው ልጁን ያልና እንዴት ይህን ሰው ኧረ ጌታ ወይ ይቅር በለኝ ብዬ መባረክ ጀመርኩ ኢየሱስ ያድናል አሜን ሐሳብ የሚያስቀይር የእግዚአብሔር ክብር አሜን ከእናንተ ጋር ይሆናል አሜን አሜን ነው አሜን የበላይ የሚያደርግ የእግዚአብሔር እጅ ከእናንተ ጋር ይሆናል አሜን ደስ ብሎኛል እንኳን ተሳካልሽ እንኳን እግዚአብሔር ፈወሰሽ እንኳን ሰላም ሆንሽ እንኳን ጤነትሽ በፍጹም ፈውስ ሆነልሽ ደግሞ እግዚአብሔር በሚመጣው ወራቶች ውስጥ እንደገና ሌላ ምስጋና ቤትሽ ይሆናል አሜን ይሰልልሽ አዎ እስቲ አሸንፍ ያለው ቤት አሸንፍ ያለው መካቴ ዳንዳ ፍራካታሳ አየው ጌታ ዲያለ አሸንፈሻል አሸናፍ አሸኔ አሸን እንደስ ድድም ሰው ሰሙ እንደስ ማለት ነው አሸናፍ አሸናፍ የምል ድምፅ ሰማለሁ አለ ጌታ በህይወትሽ ጎዳና የሚዋጋው ሁሉ እንዳልነበረ ይሆናል አሜን ስላንቺ እግዚአብሔር በአደባባይ ያወራሃል አሜን ነገርሽ ላይ እግዚአብሔር ለእጅን ጨምራል በብዙ የተዋጉት በብዙ ከዙሪያሽ ይባረራሉ አሜን እየፈረሻለሁ አይወርስሽም አሜን እዚህ ያዥ ከዚህ በኋላ ነው ከዚህ በኋላ በፍጹም በፍጹም ተፈውሻለሁ ተፈውሻለሁ በዝማሬ በኃይል በቅባት ቀብቻለሁ አሜን ድምጽሽ በአደባባይ ይውጣ አሜን ማስተጋባት ይጀምር አሜን የማይሰሙት ይስሙሽ አሜን ከዚህ ደቂቃ ጀምሮ ውድ አርኩ አሜን ይሳካልሻል ኢየሱስ ጌታ ነው ኢየሱስ እናስተካክል እግዚአብሔር ቅባት አግኝቷል ከዚህ ደቂቃ ጀምሮ መኖሪያ እግዚአብሔር ይሆንለታል የሷን የት ነው አለችው አስተማሪና ታት መጣም በቃ የጌታን ቤት በጣም ትፈራለች ለምፈራለች ትመጣለች አሜን ትቀመጥ አሜን ኢየሱስ ጌታ ነው በኋላ ተወስደልሽ ትቀመጥ ጌታ ይባርካችሁ ይሳካልሽ ደግሞ የሚበልጠው ያገኝሻል ሻሎም አሜን